ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ጤና ይስጥልን ውድ ተማሪዎች እንዴት ናችሁ? ይህ የዋሸራ አካዳሚ በዚህ በዋሸራ አካዳሚ በአዲሱ ስርዓተ ትምህርት ተዘጋጅቶ የቀረበላችሁ የ9ኛ ክፍል የባዮሎጂ ትምህርት ነው። ይህ ትምህርት ሲዘጋጅ ለእናንተ ግልጽ ይሆን ዘንድ ከእንግሊዝኛ ቋንቋ ወደ አማርኛ ቋንቋ ግልጽ በሆነ ሁኔታ ተብራርቶ ቀርቦላችኋል። እንደምትመለከቱት የ9ኛ ክፍል የባዮሎጂ ትምህርት የውጭው የመጀመሪያው ከቨር ገጽ ይህን ይመስላል። እንግዲህ በዚህ በአዲሱ ስርዓተ ትምህርት የተዘጋጀው የዚህ ባዮሎጂ ትምህርት ወደ 6 ምዕራፍ ወይም ዩኒት አሉት ማለት ነው። የመጀመሪያው ዩኒት ኢንትሮዳክሽን ቱ ባዮሎጂ ነው ማለት ነው። የባዮሎጂ ጽንሰ ሐሳብ ባዮሎጂ የሚለው ጥምር ቃል ከየት የመጣ ነው የሚለውን የመግቢያ ዳሰሳ በውስጡ ይይዛል። እንግዲህ ወደ ትምህርቱ ስንገባ በስፋት የምናየው ነው የሚሆነው። ዩኒት 2 characteristics and classification of organisms እንግዲህ እዚህ ጋር ስለ ኦርጋኒዝምስ ባህሪያት፣ ስለ ታክሶኖሚ ክላሲፊኬሽን ኦፍ ኦርጋኒዝምስ፣ ስለ ኪንግደም ክላሲፊኬሽን ሲስተም የምናይበት ነው የሚሆነው በዚህ ዩኒት። ዩኒት 3 ሴልስ እንግዲህ ስለ ህዋስ ስለ ሴልስ በስፋት የምናየው የሚሆነው። ዩኒት 4 ሪፕሮዳክሽን ስለ ስርዓተ መራቦ ሂደት በስፋት የሚይዝልን ይሄ ምዕራፍ ነው ማለት ነው። አምስተኛው ዩኒት ሂውማን ሄልዝ ኒውትሪሽን ኤንድ ዲዚዝ እንግዲህ በዚህ ምዕራፍ ስለ ሰው ጤና ስለ ስርዓተ ምግብ እና ስለ የተለያዩ በሽታዎች እንዴት ይከሰታሉ እንዴት መከላከል ይችላል የሚለው እንግዲህ በትምህርቱ ውስጥ በስፋት የምናየው ይሆናል ማለት ነው። የመጨረሻው ዩኒት 6 እንግዲህ ኢኮሎጂ የስርዓተ ምህዳሩን የምናይበት ነው ማለት ነው። about the environment አካባቢያችን ምን ይመስላል ስርዓተ ምህዳሩ ምን ይመስላል የሚለው እንግዲህ በስፋት የምናይበት ነው የሚሆነው ማለት ነው። እንግዲህ በአጠቃላይ በዚህ በአዲስ ስርዓተ ትምህርት የ9ኛ ክፍል ባዮሎጂ እነዚህ 6 ምዕራፎች ተካተውበት ይገኛሉ ማለት ነው። ተማሪዎች ይህንን ትምህርት እንግዲህ ባላችሁበት ሆናችሁ በቀላሉ መከታተል ትችላላችሁ። ነገር ግን አንድ መርሳት የሌለባችሁ ነገር ምንድነው? ሰብስክራይብ ሼር እና ላይክ ማድረጋችሁን አትርሱ። ዛሬ የምንማረው የ9ኛ ክፍል ባዮሎጂ ነው። ዩኒት 1 ኢንትሮዳክሽን ቱ ባዮሎጂ፣ ሌሰን 1 ዘ ዴፊኒሽን ኦፍ ባዮሎጂ። እንግዲህ ሌሰን 1 ላይ የምናየው ምንድነው? የባዮሎጂ ትርጓሜ ዴፊኒሽኑ ምን ይመስላል የሚለውን ነው። ቢፎር ዚስ ዊ ሲ ዘ ሌሰን ኦብጀክቲቭስ የትምህርታችን የዕለቱን የትምህርት ዓላማ እንዳስሳለን። at the end of this lesson students will be able to define the word biology. what is biology የሚለውን እንግዲህ ዲፋይን ያደርጋሉ ማለት ነው። ሁለተኛ explain the relationship of biology and other subjects እንግዲህ ባዮሎጂ ከሌሎች ተፈጥሮ ሳይንስ እና ከሌሎች ሳብጀክቶች ጋር ያለውን መስተጋብር ያብራራሉ ወይም ገለጻ ያደርጋሉ ማለት ነው። እንግዲህ የዕለታችን የትምህርቱ ርዕስ ዓላማ ነው የሚሆነው። so what is the definition of biology? the word biology came from 2 Greek words. these 2 Greek words are bios የምንለው ነው meaning life። bio ማለት እንግዲህ ህይወት የሚለውን ትርጓሜ ይሰጠናል ማለት bios meaning life. the second pair of Greek words is logos የሚለው እንግዲህ meaning studying እንግዲህ ጠቅላላ አድርገን ባዮሎጂ የሚለውን ወርድ ስናየው ባዮ የሚለው ህይወት ነው፣ ሎጎስ ማለት እንግዲህ ማጥናት ነው። ስለዚህ ባዮሎጂ ማለት ምንድነው? የተፈጥሮ ሳይንስ ዘርፍ ሆኖ ህይወት ስላለው ነገር የሚያጠና ማለት የሚለውን ትርጉም ይሰጠናል። therefore the word biology is it is the study of life. can simply define biology is a branch of natural science which is the study of life ብለን ማስቀመጥ እንችላለን ማለት ነው። ለዚህ ብለን ማስቀመጥ እንችላለን። it is a scientific study of living organisms. the scientific study of living organisms. when you say living organisms እንግዲህ ባዮሎጂ ህይወት ስላላቸው ነገሮች በጥልቀት የሚያጠና የተፈጥሮ ሳይንስ ነው ስንል ህይወት ያላቸው ነገሮች እንግዲህ ሰፋ ያለ ኮንሰፕት በውስጡ ይዛል ማለት ነው። ህይወት ያላቸው ነገሮች የጋራ ባህሪ አላቸው። living things share common characteristics. the common characteristics of these living organisms እነዚህ ህይወት ያላቸውን ፍጥረታት የጋራ ባህሪያት ስናይ these living organisms are composed of one or more cells ከአንድና ከአንድ በላይ ህዋስ የተገነቡ ናቸው ማለት ነው። እነዚህ ከአንድ ህዋስ የተገነቡ ኦርጋኒዝሞች ምን እንላቸዋለን? ዩኒሴሉላር ኦርጋኒዝምስ or single celled organisms እንላቸዋለን ማለት ነው። እነዚህ ከሁለትና ከዛ በላይ የተገነቡ ህዋስ የተገነቡ ኦርጋኒዝሞችን ደግሞ መልቲሴሉላር ኦርጋኒዝምስ ብለን እንጠራቸዋለን ማለት ነው። these multicellular organisms are made up from 2 or more cells. These are called multicellular organisms.
ከአንድ ህዋስ የተሰሩ ዩኒሴሉላር ኦር ሲንግል ሴልድ ኦርጋኒዝምስ እንላቸዋለን። ከአንድና ከዛ በላይ የተገነቡትን ደግሞ መልቲሴሉላር ኦርጋኒዝም ብለን እንጠራቸዋለን ማለት ነው። this is the main characteristics of living organisms። ሌላኛው እንግዲህ ህይወት ያላቸው ፍጥረታት ያላቸው የጋራ ባህሪያት እንግዲህ ከቀላል ወደ ውስብስብ የአካል ውቅር ያላቸውን እናያለን ማለት ነው። they are complex and highly ordered። ከትንሽ from simple to complex እንግዲህ we can say organisms unicellular and multicellular ብለን በአካል ውቅራቸው አፈጣጠራቸው ማስቀመጥ እንችላለን። the other living organisms can respond to stimuli። ምሳሌ እነዚህ ህይወት ያላቸው ፍጥረታት ከአካባቢያቸው ጋር ሪአክት ያደርጋሉ። they react to stimulus environmental stimuli። what are stimuli? እነዚህ በአካባቢያችን ያሉ stimuli እነማን ናቸው? this stimuli for example we can see the sun። የፀሐይ ብርሃንን መውሰድ እንችላለን። የፀሐይ ብርሃን አንዱ environmental stimuli ወይም ቀስቃሽ ነርቭ የምንለው ነው። ለምሳሌ እጽዋቶች ለዚህ ለፀሐይ ብርሃን ሪአክት ያደርጋሉ። ውሃን መውሰድ እንችላለን። አሁን ለምሳሌ ሃይድሮትሮፒዝም የምንለው ማለት ነው። ፀሐይን ስንወስድ ፎቶትሮፒዝም እጽዋቶች ሪአክት የሚያደርጉበት ሜካኒዝም። አፈርን ብንወስድ ወይም ግራውንድን ብንወስድ እንደዛው ተመሳሳይ ሪአክት ያደርጋሉ። ግሮዝ ፕሮሰስ አንደኛው የእነዚህ ህይወት ያላቸው እንስሳት እድገታቸውን የሚያሳዩበት ዋነኛ ባህሪ ግሮ ያደርጋሉ ማለት ነው። እንደዚሁም ደግሞ ይራባሉ። ስርዓተ መራቡ እንግዲህ ዋነኛው ህይወት ያላቸው ፍጥረታት ወይም ኦርጋኒዝምስ ዋነኛ ባህሪ ነው ማለት ነው፣ መገለጫ ነው። ስርዓተ መራቡ ያካሂዳሉ። ጾታዊና ኢጾታዊ የምንለው ሴክሹዋሊ እና አሴክሹዋሊ የምንለው ማለት ነው። ሪፕሮዳክሽን is one of the main characteristics of living organism ብለን ማስቀመጥ እንችላለን ማለት ነው። ሌላ ሪስፓየር ያደርጋሉ፣ ስርዓተ ትንፈሳ፣ እንደዚሁም ሌሎችንም መጥቀስ እንችላለን። ሌላኛው እንግዲህ የህይወት ያላቸው ኦርጋኒዝሞች የጋራ ባህሪ የምንላቸው they transmit the genetic information to their offsprings። ጂን ወይም ጄኔቲክ ማቴሪያል ከወላጅ ወደ ልጅ የማስተላለፍ አንደኛው ባህሪ ነው ማለት ነው። in the genetics language offspring means children። ይሄ በጄኔቲክስ ቋንቋ ኦፍስፕሪንግ የሚለው ምንድነው? ልጆች ማለት ነው። ልጆች ወላጆች እንግዲህ ባህሪያትን ለምሳሌ 23 ክሮሞዞም ከእናት 23 ክሮሞዞም ከአባት አንድ ላይ ቀናጅና ዛይጎት ይፈጥራል። በዚህ ዛይጎት ውስጥ እንግዲህ የሰውን ማለት ነው ለምሳሌ ሰውን ብንወስድ 23 ክሮሞዞም ከአባት 23 ክሮሞዞም ከእናት ይሆንና ሁለቱ በሚገናኙ ስፐርምና ኤግ ሴል በሚገናኙበት ጊዜ ዛይጎት ይፈጥራል። ያ ዛይጎት የሚፈጠረው ከእናቱም ከአባቱም 23 ክሮሞዞም ወስዶ 46 ክሮሞዞም ይዞ ይፈጠራል ማለት ነው። በዛን ሰዓት ይሄ የሚፈጠረው ዛይጎት ወይም ልጅ ከእናቱም ከአባቱ ምንድነው ይዞ የሚፈጠረው? ጄኔቲክ ኢንፎርሜሽን ወይም ይሄ ክሮሞዞምን ከሁለቱም ከእናቱ ከአባቱም ሼር አድርጎ ነው የሚፈጠረው ማለት ነው። በዚህ ሰዓት ጄኔቲክ ማቴሪያል ወይም ደግሞ ጂን ከወላጆች ወደ ልጆች ይተላለፋል ማለት ነው። ይሄ እንግዲህ አንዱ ህይወት ያላቸው ፍጥረታት በስርዓተ መራቦ ሂደት ውስጥ during the process of reproduction የሚያሳዩት ዋነኛ ባህሪ ነው ማለት ነው። the main characteristics of living organism is they can maintain relatively constant internal conditions። እንግዲህ ህይወት ያላቸው ፍጥረታት ዋነኛ ከሚያሳዩት ባህሪያት አንደኛው ምንድነው? የሰውነታቸው ውስጥ ያለውን ኢንቫይሮንመንት ባላንስ ማድረግ ነው። መወገድ ያለበትን ያስወግዳሉ። ስራ ላይ መዋል ያለበትን ስራ ላይ ካዋሉ በኋላ የማያስፈልገውን የፊዚዮሎጂካል አክቲቪቲ ውጤት ሪጀክት ያደርጋሉ በዚህ ሰዓት ማለት ነው። እነዚህን የሚያደርጉት ምንድነው? በጽዳጅ አካላት ነው። ይሄ ፕሮሰስ ምን እንለዋለን? the maintenance of the constant internal environment is called homeostasis። ይሄ እንግዲህ ሆሞስታሲስ የሚካሄደው በሆሞስታቲክ ኦርጋኖች። ይሄ ፕሮሰስ የሚካሄደው በሆሞስታቲክ ኦርጋንስ። what are homeostatic organs? እነዚህ ጽዳጅ አካላት የምንላቸው እነማን ናቸው? አንደኛው ለምሳሌ በዋናነት የምንጠቀመው ለምሳሌ ሳምባን መውሰድ እንችላለን። የሳምባ ጥቅም ምንድነው የሚለውን ማየት እንችላለን። ሳምባ ለምሳሌ ኦክሲጅንን ያስገብቶ ካርቦን ዳይኦክሳይድ ያስወግዳል። ኦክሲጅን ስራ ላይ ከዋለ በኋላ ከደም ዝውውር በኋላ ምግብ ከተፈጨ በኋላ ሴሎቻችን ከተጠቀሙበት በኋላ ባልተጣራ ደም የማያስፈልገው ቆሻሻ ወደ ውጪ በካርቦን ዳይኦክሳይድ መልክ በሳምባችን እንዲወገድ ይደረጋል ማለት ነው። ስለዚህ ሳምባ አንዱ የጽዳጅ አካል ነው፣ ሆሞስታቲክ ኦርጋን። ሌላኛው ደግሞ ኩላሊታችንን መውሰድ እንችላለን። ቆሻሻን ከደም አጣርቶ ወደ ሽንት የመቀየር ሂደት እንግዲህ አንዱ ሆሞስታቲክ ኦርጋን ነው ማለት ነው። እንግዲህ ኩላሊት ኪድኒ is one of the main homeostatic organ። ሌላኛው ደግሞ በዋናነት የምንጠቅሰው ምንድነው? ቆዳችን ነው። our skin ከሰውነታችን ውስጥ
አላስፈላጊ የሆነ የሶዲየም አየንስ ጨው ሌሎች የማያስፈልጉ ቆሻሻዎችን በላብ አማካይነት ወደ ውጪ የሚያስወግድልን ፕሮሰስ እንግዲህ ሆሞስታቲክ ኦርጋን ይባላል ማለት ነው። ለምሳሌ ቴምፕሬቸር ሬጉሌት በማድረግ ሂደት ውስጥ በአካባቢያችን ሰውነታችን ቴምፕሬቸሩን ይቆጣጠራል። ፊዚዮሎጂካል አክቲቪቲ የሚባል ቢሄቪራል አክቲቪቲ የሚባል በዛ አማካይነት ሰውነታችን ኢንቫይሮንመንት እንዲቋቋም በራሱ ፊዚዮሎጂካሊ ሰውነታችን አድጀስት በሚያደርግበት ሰዓት ቆዳችን ሙቀትን ለማስወገድ ቆሻሻን በላብ አማካኝነት ወደ ውጪ ያስወግዳል ማለት ነው። ሌላው እንግዲህ ህይወት ያላቸው ኦርጋኒዝሞች ባህሪ ምንድነው? they need the energy to accomplish work። እንግዲህ ህይወት ያላቸው ፍጥረታት ማንኛውንም እንቅስቃሴ ለማድረግ ምግብ ከተመገቡ በኋላ ጉልበት ያገኛሉ፣ ይንቀሳቀሳሉ፣ ያድናሉ፣ ስራ ይሰራሉ፣ የሚፈልጉትን እንቅስቃሴ ያከናውናሉ ማለት ነው። ሌላኛው living organisms are capable of evolutionary adaptation to the environment። እንግዲህ ዋነኛው ደግሞ ሌላው የህይወት ያላቸው ፍጥረታት ባህሪ አካባቢያቸውን አዳፕት አድርጎ ይመጣሉ። These living organisms select the suitable environment for them። ለነሱ ምቹ የሆነውን environment መርጠው የመኖር ሁኔታ እንግዲህ በዋነኛ ባህሪ ብለን ማስቀመጥ እንችላለን። ሌሎችም የመሳሰሉ ከዚህም በላይ ሌሎች ባህሪያትም መቀመጥ ይችላል ማለት ነው። ሌላው biologists study about living things using scientific methods. What is scientific method? Scientific method is a process by which scientists approach their work። scientific method ምንድነው የሚለው እንግዲህ የሳይንቲስቶች ቁልፉ መሳሪያ scientific method ነው። process by process ሳይንቲስቶች ወይም ባዮሎጂስቶች ስለአንድ ነገር ችግር ጥናት አድርገው ለዛ ችግር መፍትሄ ለማስቀመጥ ስቴፖች አሉ፣ የሚከተላቸው ስቴፖች አሉ። እነኚህን ስቴፖች ተከትለው ለዛ ችግር መፍትሄ የሚያስቀምጡበት ሂደት ነው ማለት ነው scientific method። the main steps of scientific method። እነዚህ ሳይንቲፊክ ሜተድ ሜን ስቴፖች የምንላቸው እነማን ናቸው? አንደኛው አስኪንግ ኩዌሽን ነው፣ መጠይቅ ነው። አንድ ነገር ከተረዳን በኋላ ወይም ከተገነዘብን በኋላ ችግሩን ከለየን በኋላ ያ ችግር መነሻው ምንድነው? the main step of the first step of scientific method is what? Identifying the problem. We ask a question in order to identify the problem። እንግዲህ ይሄ ችግር እንዴት ነው የተከሰተው ብለን ጥያቄ እናነሳለን ማለት ነው። አንን ችግር ከለየን በኋላ ጥያቄ እናነሳለን። ይሄ ጥያቄ ስለዛ ችግር ብዙ መረጃ እንድናገኝ እንግዲህ መጠይቅ ይሆናል ማለት ነው። ሁለተኛው ስቴፕ do the background about the problem. What is this background? ይሄ background ምንለው ምንድነው? we gather information about that problem። ስለዛ ችግር ከለየን በኋላ የዛ ችግር መነሻው ምንድነው ብለን እናያለን ማለት ነው። እዚህ ጋር background research ምንድነው? ችግሩ አለ፣ ችግሩን ተረድተናል። ለምሳሌ የስምንተኛ ክፍል ተማሪዎች በሂሳብ ትምህርት ዝቅተኛ የሆነ ውጤት አመጣዋል። ስለዚህ የዚህ ዝቅተኛ ውጤት ምክንያት ምንድነው ለሚለው በቂ የሆነ መረጃ ያስፈልጋል ማለት ነው። ስለዚህ በቂ የሆነ መረጃ ያስፈልጋል። ይሄ መረጃ ስናሰባስብ እንግዲህ ዶክመንት አገላልጠን ሊሆን ይችላል፣ መጠይቅ አዘጋጅተን መጠይቅ ለተማሪዎች እንደዚሁም ለትምህርት ቤቱ ማህበረሰብ በመበተን ሊሆን ይችላል። ከዛ በኋላ ያንን መረጃ አሰባስበን አናላይዝ እናደርጋለን። ወደ ሶስተኛ ስንመጣ መረጃውን እያሰባሰብን ደግሞ መላምት እናስቀምጣለን። ነምበር 3 ኮንስትራክት ሃይፖቴሲስ። ሶስተኛው ስቴፕ ምንድነው? ኮንስትራክት ሃይፖቴሲስ። ይሄ ሃይፖቴሲስ ምንለው ምንድነው? መላምት ነው። መላምት እናስቀምጣለን። ለምሳሌ መረጃ ከመሰብሰባችን በፊት ዝም ብለን የምናስቀምጣቸው መላምቶች አሉ። የስምንተኛ ክፍል ተማሪዎች ውጤታቸው ዝቅተኛ የሆነ በሂሳብ ትምህርት መምህሩ በደንብ ስለማያስተምር ነው ብለን ልናስቀምጥ እንችላለን። ወይም ደግሞ ተማሪዎች ትምህርቱን ስለሚጠሉት ነው ብለን ልናስቀምጥ እንችላለን። ወይም ደግሞ ተማሪዎቹ ትምህርቱን ስለሚጠሉት ነው ብለን፣ እንደዚሁም ደግሞ በቂ መጽሐፍ ስለሌላቸው ነው ብለን የተለያየ መላምት እናስቀምጣለን። ግን እዚህ ጋር ያሰባሰብነው መረጃ በኋላ የሚሰጠን ውጤት አለ። ይሄንን ሃይፖቴሲስ እንግዲህ በመናገኘው ውጤት ነው ቴስት የምናደርገው ማለት ነው። አራተኛ ስንመጣ አራተኛ ላይ ቴስቲንግ ዘ ሃይፖቴሲስ። ይሄ የምናስቀምጠው መላምት ቴስት መደረግ አለበት። እኛ ያስቀመጥነው መላምት ትክክል ነው ትክክል አይደለም የሚለውን በሙከራ ማሳየት አለብን ማለት ነው። ስለዚህ ለተማሪዎች በመጠይቅም በቃለ መጠይቅም በጽሁፍ ሊሆን ይችላል፣ ጽሁፋዊ መጠይቅ እናዘጋጃለን፣ ቃላዊ መጠይቅ እናዘጋጃለን። እነዚህን ቃላዊና ጽሁፋዊ መጠይቆችን አዘጋጅተን ታሊ አድርገን አናላይዝ አድርገን የምናገኘው ውጤት በፐርሰንት ከዚህ ከመጀመሪያ ካስቀመጥነው መላምት ጋር ተመሳሳይ ከሆነ መላምቱ ተቀባይነት ይኖረዋል ማለት ነው። ተመሳሳይ ከሆነ ማለት ነው። እዛ ያገኘነው ውጤት በፐርሰንት ስናስቀምጠው
አብላጫው ተሰጠው መልስ በፐርሰንት ትልቁ እኛ ካስቀመጥነው መላምት ጋር ተመሳሳይ ከሆነ ያስቀመጥነው መላምት ምንድነው ተቀባይ ይሆናል ማለት ነው። አለዚያ ምንድነው የሚሆነው ሪጀክት ነው የምናደርገው ማለት ነው። ሌላኛው እንግዲህ አናላይዝ ዘ ሪዛልት ኤንድ ድሮ ኮንክሉዥን እንግዲህ ከዛ ጋር ሱፋይ መጠይቅ አካሂደናል፣ ቃላዊ መጠይቅ አካሂደን ያገኘነው ግኝት አለ ያስቀመጥነው ሰጠን ውጤት እንግዲህ እኛ ውሳኔ እንድንሰጥ የሚያደርገን ነው ማለት ነው። ኮንክሉዥን እናስቀምጣለን ማለት ነው። ግኝታችን ምንድነው? ለዚህ ተማሪዎች በሂሳብ ትምህርት በብሔራዊ ፈተና ዝቅተኛ ውጤት ያመጡት በትምህርት ቤት ውስጥ በቂ የሆነ አጋዥ መጽሐፍ እና መማሪያ መጽሐፍ ስለሌለ ነው የሚለው በአብዛኛው በመምህራንም በተማሪዎችም ተመሳሳይ መልስ ከተሰጠ እንግዲህ ይሄ የኛ ፋይንዲንግ ነው የሚሆነው ማለት ነው። የኛ ፋይንዲንግ ይሆናል ማለት ነው። ስድስተኛ ላይ ስንመጣ አክሰፕት ኦር ሪጀክት ዘ ሃይፖቴሲስ ልቅድም ያስቀመጥነው ማለት ነው። ቴስት ስናደርግ አራተኛ ስቴፕ ላይ ቅድም እንዳልኳችሁ ተማሪዎች እኛ መጀመሪያ ያስቀመጥነው መላምት ትክክል ከሆነ አክሰፕት እናደርገዋለን ማለት ነው። ገባችሁ? መጀመሪያ ያስቀመጥነው መላምት ከኛ ካጠናነው ጥናት ጋር ቃላዊ መጠይቅ አዘጋጅተን ጽሁፋዊ መጠይቅ አዘጋጅተን ከትምህርት ቤቱ ማህበረሰብ ካገኘነው ውጤት ጋር ተመሳሳይ ከሆነ አክሰፕት እናደርገዋለን ማለት ነው። አያም እንደምናደርገው ትክክል ካልሆነ ሪጀክት እናደርገዋለን ማለት ነው። እንግዲህ መጨረሻ ላይ እኛ ግኝት አግኝተናል ባገኘነው ውጤት መሰረት ታሊ አርገን አናላይዝ አርገን መጨረሻ ላይ እንደምናደርገው ፋይንዲንጋችንን እንግዲህ ውጤታችንን ምንድነው የምናደርገው ማለት ነው ማስቀመጥ ነው። እነኚህ ናቸው እንግዲህ ዋነኛ የሳይንቲፊክ ሜተድ ስቴፖች ማለት ነው። ሌላኛው እንግዲህ the relationship of biology with other fields of natural science እንግዲህ ባዮሎጂ ከሌሎች ከተፈጥሮ ሳይንስ ትምህርቶች ጋር ያለው ተዛማጅነት ምንድነው የሚለውን እናያለን ማለት ነው። what is the relationship of biology with chemistry with physics and with other subjects? When you see the relationship of biology with chemistry, the field is called biochemistry. Biology ከኬሚስትሪ ጋር ያለው ጥምረት ምን ይባላል ማለት ነው? Biochemistry ይባላል። So, how biology is related with chemistry? Now, biology is related with chemistry by studying naturally occurring elements. እንግዲህ ባዮሎጂ ስለ ህይወት ያላቸው ፍጥረታት ውስጥ ስላሉ ኤሌመንቶች ስናወራ ባዮሎጂ ስለ ህይወት ያላቸው ነገሮች ነው የሚያጠናው ብለናል። ህይወት ያላቸው ነገሮች ደግሞ በውስጣቸው ኤሌመንት አላቸው። ስለነዚህ ኤሌመንቶች ስናወራ ደግሞ ከኬሚስትሪ ጋር ተዛማጅነት እንዳለ ያሳየናል። about chemical bonding ስለ ኬሚካል ቦንዲንግ ስናወራ ቀጥታ ከኬሚስትሪ ጋር ያለውን ተዛማጅነት ያሳየናል። molecules when you talk about molecules እንግዲህ ባዮሎጂ ስለ ሞለኪውሎች ያወራል። ስለ ሞለኪውሎች ስናወራ ደግሞ ከኬሚስትሪ ጋር ቀጥተኛ የሆነ ተዛማጅ ይኖራል። ስለ አሲድ እና ቤዞች ስናወራ ከኬሚስትሪ ጋር ተያያዥነት አለው። conservation of radiant energy by the process of photosynthesis during the conversion of inorganic materials into organic materials እንግዲህ ከኬሚስትሪ ጋር ያለውን ተዛማጅነት እንደዚሁም በሌሎች ጉዳዮች ባዮሎጂ ከኬሚስትሪ ጋር ተያያዥነት ወይም ጥምረት አለው ማለት ነው። the relationship of biology with physics the field is called biophysics እንግዲህ ባዮሎጂ ከፊዚክስ ጋር ያለው ጥምረት ወይም መስተጋብር ባዮፊዚክስ ይባላል። ባዮፊዚክስ ይባላል። ይሄ የሚያሳየው ምንድነው? ባዮሎጂ ከፊዚክስ ጋርም ጥምረት እንዳለው ያሳየናል ማለት ነው። biology is related with physics. Biology is related with physics by studying about conservation of radiant energy into organic molecules by the process of photosynthesis. During the process of photosynthesis እንግዲህ photosynthesis እንግዲህ ምንድነው? ህይወት ያላቸው ነገሮች የሚያካሂዱት በተለይ እጽዋት ምግባቸውን ለማዘጋጀት የሚያደርጉት ሂደት ነው። የፀሐይ ብርሃንን ተጠቅመው ውሃንና ካርቦን ዳይኦክሳይድን ውሃን ከመሬት ይወስዳሉ፣ ካርቦን ዳይኦክሳይድን ከአካባቢ አየር ይወስዳሉ። ከወሰዱ በኋላ በፀሐይና አማካይነት እንደዚሁም እጽዋቶች በውስጣቸው በቅጠላቸው ውስጥ ባለው ክሎሮፊል አረንጓዴ ከለር በሱ አማካይነት የፀሐይ ብርሃንን በመሳብ እነዚህን ኢንኦርጋኒክ ሞለኪውልስ ውሃንና ካርቦን ዳይኦክሳይድን ወደ ኦርጋኒክ C6H12O6+6 molecules of oxygen እኛና ሌሎች እንስሳት ከእጽዋት የምናገኘው ባይ ፕሮዳክት ማለት ነው። እንግዲህ ይሄ የፎቶሲንቴሲስ ሂደት እጽዋት ውሃንና ካርቦን ዳይኦክሳይድን ወደ ግሉኮስ እና ከቀየሩ በኋላ ለኛ እንደገና ለአትሞስፌሩ ምን ይለቃሉ ማለት ነው? ኦክሲጅን ይለቃሉ። ይሄ እንግዲህ ከፊዚክስ ጋርም ከኬሚስትሪ ጋርም ባዮሎጂ ጥምረት እንዳለው የሚያሳይ ነው ማለት ነው። The knowledge of biology can be applied in the following major areas.
እንግዲህ የባዮሎጂ እውቀት ባዮኒክ ቴክኖሎጂን ስናይ የተለያዩ ኤሪያዎች ላይ አፕላይ ሲደረግ እናያለን ማለት ነው። what is the application of biology in major areas? what are these major areas? ለምሳሌ ስናይ ባዮሎጂ እውቀት የሚያስፈልግባቸው ኤሪያዎች አሉ። እነዚህ አንደኛው ምንድነው? አግሪካልቸር ነው፣ ግብርና ምንለው ማለት ነው። እንግዲህ ግብርና የሚለው ጽንሰ ሐሳብ ሰፊ ነው። what is agriculture? agriculture is rearing of horse, rearing of cattle or livestock and farming land ብለን ማስቀመጥ እንችላለን። ሰፋ ያለ በውስጡ ጽንሰ ሐሳብ ይዛል። ሌላኛው ኤሪያ ሜዲሲን ነው። ባዮሎጂ በሜዲሲን ውስጥ ያለው እውቀት ምንድነው? ድርሻ ምንድነው? የባዮሎጂን እውቀት ተጠቅመን በሜዲሲን ኤሪያ ውስጥ ባዮሎጂ ምን ሊጠቅመን ይችላል የሚለውን ነገር እናያለን። ሌላኛው ፉድ ፕሮሰሲንግ፣ በምግብ ዝግጅት ውስጥ ሂደት ውስጥ የባዮሎጂ እውቀት ምን ይጠቅመናል የሚለውን ነገር ደግሞ እዚህ ውስጥ ማየት ይቻላል። ሌላው ባዮሎጂ በኢነርጂ ፕሮዳክሽን ወይም ደግሞ ባዮጋዝ ማምረት ሂደት ውስጥ ከፍተኛ የሆነ አስተዋጽኦ እንዳለው እንረዳለን ማለት ነው። the application of biology in agriculture ስናይ we can see breeding። እንግዲህ እዚህ ጋር ብሪዲንግ ማየት እንችላለን ማለት ነው። የማዳቀል ሂደት፣ የማዳቀል ሳይንስ። breeding, what is breeding? breeding is the genetic modification of plants and animals by using genetic engineering. Plants and animals are genetically modified by the modern technology called genetic engineering. What is genetic engineering? ተማሪዎች እዚህ ጋር ይሄ ጄኔቲክ ኢንጂነሪንግ የሚባለው ይሄ የዘመኑ ቴክኖሎጂ ነው ምንድነው ብለን ስናይ ጄኔቲክ ኢንጂነሪንግ is the transfer of the genetic material or gene from one organism into the DNA of another organisms for the purpose of changing or altering its characteristics. እንግዲህ ጄኔቲክ ኢንጂነሪንግ የሚባለው ምንድነው ብለን ስናይ ጽንሰ ሐሳቡ ሰፊ ነው። በተለይ ጄኔቲክ ኢንጂነሪንግ እንግዲህ በስፋት የሚያገለግለው በግብርናውና መድኃኒት ቅመማ ወይም ሜዲሲን ውስጥ በስፋት እናገኘዋለን። እንግዲህ ጄኔቲክ ኢንጂነሪንግ የሚባለው ቴክኖሎጂ ምንድነው? ከአንደኛው ኦርጋኒዝም ጂን ተወስዶ ወደ ሌላኛው የኦርጋኒዝሙ ዲኤንኤ ውስጥ በማስገባት የዛን ኦርጋኒዝም ትሬት የመቀየር ሂደት ነው። ይሄ ምንድነው? አገልግሎቱ የተሻለ ምርት ለማግኘት የዛን ኦርጋኒዝም ካራክተር ለመቀየር ለምሳሌ ከፍተኛ የሆነ የወተት ምርት ከሚሰጡ እንስሳት ጂን ወስደን ወደ ዝቅተኛ የወተት ምርት ወደሚሰጡ የከብት ዝርያዎች ጂኑን በማስገባት የዛን ኦርጋኒዝም ጂን በመቀየር የተሻለ የወተት ምርት እንዲሰጡ የማድረግ ሂደት ነው። እንግዲህ ጄኔቲክ ኢንጂነሪንግ የምንለው ይሄ የዘመኑ ቴክኖሎጂ ነው ማለት ነው። በዚህ ልክ እንድትረዱት ይፈልጋል። እንግዲህ ብሪዲንግን ስናይ በሁለት ከፍለን ማየት እንችላለን። breeding can be seen in terms of two perspectives, selective breeding እና cross breeding ብለን በሁለት ከፍለን ማየት እንችላለን ማለት ነው። ይሄ ማዳቀል ይሄ what is selective breeding? Selective breeding is choosing parents with particular traits to breed together and produce offspring with more desirable characteristics. እንግዲህ selective breeding ምንድነው? ስሙ እንደሚያሳየውኛ ምርጥ ዘር የተሻለ ምርት የሚሰጡ ዝርያዎችን መርጠን እርስ በርስ የምናዳቅልበት ሂደት ነው። ይሄ selective breeding የምንለው ማለት ነው። we select the best desirable trait in order to get high product from both plants and animals. ከእጽዋትም ከእንስሳትም የተሻለ ምርት ለማግኘት ምርጥ ዝርያ መርጠን እናዳቅላለን ማለት ነው። የማይፈለገውን ደግሞ ካስትሬት እናደርጋለን ወይም እናጥራቸዋለን፣ ዝርያው እንዳይቀጥል እናደርጋለን ማለት ነው። ሌላኛው እንግዲህ ሁለተኛው cross breeding ይባላል። what is cross breeding? Cross breeding is a technique of breeding between two different breeds. ይሄ cross breeding የምንለው እንግዲህ ምንድነው? የተለያዩ ባህሪ ያላቸውን ግሩፖች የመራባት አቅም ያላቸውን የተለያየ ባህሪ ያላቸውን የተለያየ የመራባትና ምርት የመስጠት ባህሪያት ያላቸውን ሁለት ግሩፖችን አንድ ላይ አዳቅለን ኢንተርሚዲየት ፕሮዳክት የምናገኝበት ወይም ደግሞ የመካከለኛ ምርት የተመጣጠነ ምርት የምናገኝበት ሂደት ነው። for example, one group of cattle is less drought and disease resistant but with high product of milk and meat. የአንደኛው ግሩፕ ማለት ነው ድርቅና የተለያዩ በሽታዎችን በትንሹ ነው መቋቋም የሚችሉት
ነገር ግን ከፍተኛ የሆነ የስጋና የወተት ምርት የሚሰጡ ይሆናሉ የአንደኛው ግሩፕ ማለት ነው while the other group is with high drought and disease resistant but less production of milk and meat እንግዲህ እዚህ ጋር ሁለተኛውን ደግሞ ሌላኛውን ግሩፕ ስናይ ድርቅን እና የተለያዩ በሽታዎችን የመቋቋም አቅም ያላቸው ነገር ግን አነስተኛ የሆነ የወተትና የስጋ ምርት የሚሰጡ ግሩፖች ናቸው እንግዲህ እነዚህ ሁለቱን ግሩፕ ስናዳቅል የተመጣጠነ የወተት ምርት የሚሰጡ እንደዚሁም ደግሞ ድርቅንና የተለያዩ በሽታዎችን መቋቋም የሚችሉ ፕሮዳክት ማግኘት እንችላለን ማለት ነው we can get intermediate products from both breeds by this cross breeding combination of traits ማለት ነው ይሄን from these two different breeds we can get an intermediate product የተመጣጠነ ድርቅንም በሽታንም መቋቋም የሚችሉ እንደዛውም ደግሞ የተመጣጠነ ምርት መስጠት የሚችል ዝርያዎችን ማምረት እንችላለን the application of biology in agriculture is production of chemicals like commercial fertilizer ምሳሌ የባዮሎጂ ዕውቀት በግብርናው ዘርፍ ያለው ዋነኛው ጥቅም ምንድነው የማዳበሪያ ማዘጋጀት ለግብርናው ለገበሬው ማህበረሰብ እንግዲህ በዘመኑ ቴክኖሎጂ የባዮሎጂ ዕውቀት ታክሎበት ነው እንግዲህ ለዘር ለፍሬ ተብሎ ለቅጣል ተብሎ ይሄ ዳፕ ዩሪያ የመሳሰሉት ማዳበሪያ ኬሚካል ተዘጋጅተው ለማህበረሰቡ ለገጠሩ ክፍል የሚቀርበው ማለት ነው ሌላኛው ደግሞ herbicides የአረም ማጥፊያ እንግዲህ ለሽንኩርት ለጤፍ ለተለያዩ የሰብል ምርቶች እንግዲህ አረም ማጥፊያ ኬሚካል ይዘጋጃል ይሄ አረም ማጥፊያ እንግዲህ የሚዘጋጀው ባዮሎጂ ከኬሚስትሪ ጋር ጥብረት አድርጎ እነዚህ ኬሚካሎች ይዘጋጃሉ ማለት ነው herbicide ማዘጋጀት እንግዲህ ይሄ አረም ማጥፊያ ዋነኛው የባዮሎጂ ሚና ነው ማለት ነው ሌላኛው ደግሞ የኢንሴክቲሳይድስ ምንለው ለዚህ ለገበሬው ማህበረሰብ በግብርናው ዘርፍ የሚዘጋጅ ተባይ ማጥፊያ ኬሚካል ነው እንግዲህ የባዮሎጂ ዕውቀት ታክሎበት የሚቀመም ኬሚካል ነው ማለት ነው ቀጣይ ትምህርታችን በሌላ ርዕስ እስከምንገናኝ ሰላም ሁኑልኝ ቻው ለፀሐይ ነው ላስተማረ ሰው ግን ቀኖች ጨለማ